አቤት እጅ ሴትዮ በዚህ ሰዓት ቢሮ ገብታ ምን ልሰራ ነው? ምን አለ አርፋተኛታ በሰዓቷ ብትገባ? የናቴ ልጅ እኔ እንደው ውላ እንዳታድር ነው ታዲያ። ይታደራችሁ እግዚአብሔር ይመስገን ሰላም ነው እንደነበረ። ይታደር ካባ የሰላም አድርኩ እንዴ ካፌ አነሳ እኔ ቆጠኝ ታል ብዬ ለከሰከሰ ነበር የደወልኩ አው ተነስቻ አሁን ወደ ስራ ይሄድኩ እንዴ ነው የኔ ልጅ ይዳበር ይዳበር ዛብይ ምስከን ምን አልከኝ አባዬ ጎሽ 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 በል እሺ በቃ ሰላም ዋል እሺ እሺ አመሰግናለሁ አባዬ መልካም ቀን ይሁን ሰላም አደረክ ዛብይ ምስከን እኔ የሆንኩትን እንዳትሆኚ ብዬ እኮ ነው። ይሄን ሆን ብለሽና አስበሽበት ነው እንጂ የሚመስለኝ አላምንሽም። ሌሎችም አሉ። እርግጠኛ ነኝ ያገባኝ ባሌ ነበር እያልኩሽ እኮ ነው። ተጠኝ ነው እንጂ ሁሉ ነገር ውሸት ነው አቀረባብሽ ነው። እንደዛ ነው የምታስበው? አዎ እንደዛ ነው። ለማንኛውም ማለት ነው ችግር ካለ መደወል ትችያለሽ። አይ ጀሪ ሄሎ ሰላም እንድንገናኝ ፈልጋለሁ። በሰላም ነው ግን ይገናኝ ማለት በሰላም ነው ያስብላል እንዴ? ግራ ስለገባኝ ለማንኛውም አልችልም። ለምን? ስሚ ማብራራት አይጠበቅም። አሁን ስራ ላይ ነኝ። ስጨርስ ግን ደውልልሻለሁ። ጀሪ ወደ ታቀደላት ትክክለኛ መንገድ እየገባች ነው። እንዴት ልትጨርስ? የጀሪን ጉዳይ እስካሁን መቋጨት ያቃተን ጀሪ በስሟ ጥሩ ንብረት አለመኖሩ ብቻ ሳይሆን ታማኝነቷና ታጋሽነቷ ነው። ስለዚህ አሁን በቤተሰቡ በጓደኞቿም በኩል ሄድነው መንገድ እየተሳካ ነው ማለት ነው። አረ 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 ታማኝነቷ እኔ ግን እልህኝነቷ በጣም የሚያስፈራ ነፈስ። ፍርድ ቤት ውስጥ ያካበትከውን ኤክስፒሪያንስ ተጠቅመህ ቺት አድርጉብኝ ስትባል አይደለም ትቀም ሳይመጣው አረ እንኳን በጥፊ ያለፈልህ በለኝ እንዴ። እኔ ግን ላንተ አለ መንገሯ በጣም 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 ይገርመኛል። ካንተ እንዳልጣላባት ብላ ይሆናልላ። ጭቁሻሽ ለምለም ለምለም እንድነው አባ አረታይቀስ አረ ነገር አታራግኝ እንዴ ምን ሆነሽ ነው? ልጅን ስፈልግሽ መጥራት እንዲያርጋል እንዴ? ቀስ ብለ አታራግኝም እንዴ? አንድ ላይ አንድ ያለ ነው። እነዚህ ጋር ቁጭ ብዬ በጆሮሽ እንደራስ ነው ፈልክሽ? እሺ ምን እንደፈልክ ጀጅ ቁንጆ ቡና ሽናፊነት እንጂ ድጋሚ አሁን አንድ አፍልቼልህ ሲኖ የተነሳው ታዲያ ሲል ይመለሳል። አምን ችግራለማ አማ ሰላም እንዴ አሁን ሰላዛችሁ አይ ሰብሬን እየፈታው ነው ሰራተኛ አረጋችሁኝ እኮ ታይገን ታይየኔ ልጅ ታይ ይው አባት ማለት የቤት ምሰሶ የልጆች አባት የሀገር መከታ ይው ወዘተርፈ ማለት ነው። ታጣ ወዳለ ማሞ ሌላ መታወቂያው ሌላ መተስልክሽን አታነሽም እንዴ? ነው እነሱ ወጥቶ ያንሱልሽ። ሰላም አከለ ሰላም አይ ባባ አባቢ ይዛ ምን ነው ምን ነው ምን አሰር መስጠት ነገር ሳስበው ታውቃለህ? ካንተ የሚበልጥብኝ ምንም የለም። ወለት ነው እንዴ? ደሞ አባት ማለት ልጆች የሚታዘዙት የሚጦሩት ወግ ማረጉን የሚያሳዩት ማለት ግን እንደኔ አልታደለካል። ምንማ እናንተ ሁለታችሁ 20 ሆናችሁ መከራን ታበልኝ ተው በልጆቹ ወጉን ሲ እናንተን በሰው አይን ታፈጥኛለህ። ይኸውልህ አሪፍ ይሆነ ብረት መዝጊያ የሚሆን አማሽ ጠብሼ አንቀባርሬ ነው ማኖረው። የምሬን ነው አባ እድቁ ጋርተው በቁጡ በኩል ነኛ። እሺ አሁን ምንድነው የፈለግሽ? እኔ ተጋተጋ ሰላም አለኝ።
ትንሽ ለጸጉሬ ብቻ። እኔ እንደምንም የለኝም ምንም። እኔ አባ ትንሽ ይሄ እኮ ነው ለጸጉሬ ብቻ። ያይ አይ አይ ሌላ ሞስትል ነገር አለ? ታገር ትንሽ ታገሽ። ያንን ስራ ኃላፊዎች ጋር ሶስት በጣም ደስ የሚል ያንተን ሶስት አይት አድርገው ወደው የሌሎቹንስ ቆይ ይስተካከላል ብለው ሶስት አራት ቀን ነው የሚያላችሁ እና ያንተን ስራ ሶስት ቀን አብየስ ምንድን ነው የናተው ራባቸው ሊንጎበትና ወዘሮ ሙላለም ይፈልጉበት እኔ ምን ለነገሱ ሰፋስንታ ነው በርላይ ተለጠፈውን አንብቤያለሁ። እንዴ ትለሽልማትና የሥራ ድግግም በተመለከተ ነው አሉ። ዝርዝሩ ውስጥ ያንተም ስም አለበት አሉ። እርኩ አረ ይሄ ይሰወር ይሆናል። ጋሽበሌ ባለፈው ያደረጉት ነገር በጣም አናነ ዝኖት ፌር ከርሶ አይጠበቅም። ጋሽበሌ ከአንድ ፍሬንድስ ጋር ከክፍል ሲወጡ ማየት አለብኝ እኔ? አራር ልጆችዎት አይታዘቦትም? ጋሽበሌ ይስተካከል። ለሚስቶ ድሮ ማቃጥረው ጋሽበሌ በስም አሙት ድሮሙነ ጣራ አምርብኝ አሳይ መኪኖ ረዛርጎ የምን ብራን ምን ነው ልጄ ይሁን አይደለም ጋሻባ አቤ አባት ማለት ነው ጋሻባት ገና ደሩ በስማሙ ስንት ነገር አውርተን ልጄ ምን ሆነ ነው ምን አቃለው ምን ነው እና በስተነስተነስ ጋሻባት ቀስ ገና ደሩ እግዚአብሔር ይመስገን ምን ሆነ ነው ልጄ ስንት ነገር አውርተን እንደዚህ ተወለደ ምን ሆንኩ ልጄ ይኸውልህ እኔ ምረት መጠጥ ሲበዛ አንድ ጥያቄ አፈር ዞራል ትሰማኛለህ እዚህ ጋር ነኝ እዛ ጋር ነኝ ስማኝ ልጅ እዚህ ጋር ነኝ ትሰማኛለህ ሰላም ይኸውልህ መጠጥ ሲበዛ ጠላት ነው ልጅ ምን ሆነሃል እንደዚህ እስከምትሆን ድረስ የምጠጣው መጠጥ ሲበዛ ጠላት ነው እና ባለፈው ለምንድን ነው ጠላትህን እንድራሱ ገድ ያሉት ማሚ ይኸው እንኳን ወደድኩ መጠጥ እሱ ራሱ ከልቡ ነው የሚሆነው ምን ሆነሃል ልጅ ስንት ነገር አውርተን እኔ ስንት ነገር እንዴ እንዴ አንድ አሁን አልንገዳገል አይደለም ልጅ ነው ወደ ቤት ነው ቆይ ባለፈው ራስ ወጣት ተዋባ ነው እንዴ አባ እንዳትሰማሱ ወይ ጋሻ አባ ቀስ በሉ ሊደፉኝ ነው እንዴ እኮ በቃ ደርሰናል እባክህ እርሶ ሚስትሮትንማ አናወራሉ በይ አንተ አንድ የነፍስ አባት ቢኖሩ እሳቸው ነው እንደው አባ እንደው አፈርሱ እንደው ይፍቱኝ እንደው አፈርሱ ይፍቱኝ ታብተ በምንድን ነው የሚፈቱ ታግባከሉ አይ አሁንም እኮ ጸበል እየረሱሽ ተካል አባቴ አባቴ ልሂድ በቃ ለምሳሌ በላንተ ጾም ጸሎት ያስፈልጋል። እሺ ሌላ ቀን ጾም በል ይዳሁን ቸኩላ ይዚህ ልጅ እኮ እንደው ቀልና ማጣውን ተውን ሲመለከት ድንገት ሳላውቀው ከሌላ የወለድኩት ማንታ ይኖረው ይሆን ብዬ አስባለሁ እኮ ላድገባት ይግራ የቀን ጭምተኝነት አይነጥላ የማታ ደግሞ ልክፍት እንጂ ጤና አይደለም። እንደምንም ብለህ እንዲያገባል ለእንደዚህ አይነት ነገር መድኃኒቱ ትዳር ነው። ቢያገባስ መላ ይኖረዋል ብለው ነው አባቴ። እንደው እንኳን አይደለም አዲስ ሰው ገብቶ እኛ ራሳችን አብረን ልኖር ነው እኮ ከባድ። እንደው ግን እንደው ሆኖለት እንደው ቢያገባስ እንደው የምትመጣው ሴት አገባው ነው የምትለው ወይስ ገደል ገባው? ግድ የለህም ሴቶች ቢቀርቡ ጥሩ ነው ትዳር ነው የሚያረጋጋው።
ከመግባባት አልፎ ቢያገባልኝ ማረፍቶ ለኔ አልነበረ ለኔው ነበር። ደንሽ ደናንሽ አባያ ሾፍክ ነው እንዴና ማሾፍ እንዴት ነኝ አምሮብኛ ታላማረብኝ አንቺ ማመን አሰባለብሽ እናት ሁሌም ጥንቅቅ ብለሽ እንዳማረብሽ ነው እኔ ነኝ እንጂ አንቺ ወጣሽ ቁጥር ነፍስና ስጋ የሚላቀቀው አባቢ ደሞ አሁን ገና ለገና ብራ ጠይቂ ልትል ነው ይሄው አሁን አልኩት እኮ ውይ አባቢ ደሞ ትላን ሰጠውሽ አይደል እንዴ እሱን እኮ ጸጉሬን ተሰራውበት እሺ አሁን ደሞ ጸጉሩን ለማፍረስ ከፋይልቲ ነው አይ አባቢ ሽቃ እንዲዘንጭ በሚኒባስ ቤት ጥሩ ነው እኔንም ቤተሰቤንም ዝቅ ማድረግ ነው ካነሰን እኮ ቆይ በተለይ እኔ አንቺም ባየውሽ ቁጥር ስንት ልትጠይቀኝ ነው ስንት ልትለይ ነው ይያልኩኝ ተሳቀ ተሳቀ የሙች የሰርግሻ ሚያጅ ማኔ ነው ሳቂ ወናለሽ ለገንዘብ ይብላ ቀረበችኝ እንዳይል ብዬ ነው እንጂ ብደውለት እኮ ለቶፒክ ያረጋኛል ግን ያው መተሰብ ላስከብር ብዬ ነው አስከብረሽ ሞተሻ እኔ ምለው አባትሽ ሆነ ይረሳሽው ልበል አንቺ ወንድ ጋር ለመሄድ ነው ገንዘብ ጠይቂ እንዴ ትንሽ አይደብርሽም እንዴ በዚህማ ደስ ልልኝ ነው የሚገባው አንተ ራስህ አንዴ ነጻ አርጋ ያሳደከኝ እንዴ ቢያንቺ ባሳ አረ ጭካኔም ተቀላቀለበት እኔ ጥበቃ እንደመሰራ ያያወቅሽ እንዴት በቀን ደብሎች ትጠይቂኛለሽ አንተ ራስህ ነው እንቢ ብለህ እንጃ እኔ ህይወት ምትልከው ለሰፈሩ ሁሉ አይበቃ አንቺና ወንድምሽ ይያላችሁ እንዴት ላቀቀ እናንተን ሳይ እንደማትለወጡ ሲገባኝ ቢያንስ እኔ ራሴ ልቻል ብየኩ ስጠኝና ልዳባ በእናት ቆሻም ምን እሺ ስንት ነው እሺ 300 ብር ስትሆይ እም አይብሽ እንዳንቺ ወደና ጊዜ እንኳን ነውች እንኳን ነውች እንኳን ነው ምን ያስብልኝ ደሞ ኩራትሽ ሰው እኮ ብድር ሲጠይቅ እኮ ጎንበስ ይባል ወይ አባን ስጠኝ ይችላል ነው ይሰውሻለሁ ምን ነው ኮል ሰጠኝ ታስለፋኝ ነገር ነው እዩሽ ደሞ ቶሎ ተመለሽ ቤቱ ባዶ ምን ነው ልሻለሁ አጣስ በዛው ልጅ ልጅ እሻባ ወዴት ነው የምትሄደው ታቱ የደረሰ መስሎኝ ነበር ገና ነው እኔ ወደምሄድበት ከሆነ የምትሄደው በዛው እግረ መንገድ ልሽኝ አሁን ሸኝ ወዴት ነው ወዴት ነኝ? እሺ ና ገባልሽኝ። ወዴት ነህ? እዚህ ጋር ነኝ። እዚህ በር አቅራቢያ ስለ ከመጣዝ ለምትታዘም ስለ ተዘም ጫካ ተጣ ይጥጥኩ አንድ ጊዜ ከመጣ አለን ብለስ ለምታስብ መጠኑን አጣቀው እንደመጠኑ ለጥፋት ሻለው ቢል ይላክፋት ነው ወጥሎ ወጥቶ ቁጭ ቢል ለራሱ ትየተመሰም ይቀደው ያው አንድ አይቀመጥም አይደል የሚባለው ለዛ ብዬ ነው እንደው ካጠፋው ይቅርበል እንጂ እዛ ነገር አይደለም ደስ ይላል አመለካከት ደስ ይላል አንተይ ቴሌፎን ተደውሎልኝ ነበር አንድ ጊዜ ቸግሪኝ የሷ ስልክ አይሰራም ምን አለበት ዛሬ አንተ በጊዜ ገብተህ ብታለኝ ታው እኔ ልጅ ባጣ እንደ ባባ ተመት በኔ ሞት ይያል እንዴ ከልጅ ጋር ከመትጨቃጨቅ ምን አለ ቤት ብትቀመጥ ለማን ብዬ ነው ቤት የምቀመጥ ለዚህ ብርድን ተጣጣታል እንዴ አንተ ወይስ ተጣምታላት መስል ወይን ለመጠጣት እንኳን እኔ ደሃው አንተም አልታደል ወይ ግን እናንተ እነዚህ በመስራት ምንድን ነው እንደዚህ የሚያንገበግባቸው መብቀል እኮ አይደለም መቆርቆር እንዳንተ መልካም ልጅ እጪ ቢኖር ይኖር
እንኳን ተበቃለ ሳራ ራሴን አስጠብቅ ነበር አሁንም እኮ መጣበቅ ከፈለክ ይችላል እንዴት አርጌ እንዴ ቆንጆ ወንጀል ስራ ከዛ በኋላ እስር ቤት ትገባለህ ከርቸል ምን መሳሰሉ ተባቂዎች አሉ እንዴት መክረኝ ደሞ አንተ ማዳመጤ ወለት ነው ምን ነው በቃ ግቢው ለቃኝ እሺ አይ ተፈሪ መቼ ወድጄ ሆነና ለሳባ ልክ ነበር አይዋጭ አው ምን ማድረግ እንዳለብኝ እኔ አውቃለሁ። እሺ። እይ። ለካልኝ አብርስ ወልዶናል። እንዴ ካላወጥኩ ሁክ አልኩ። ሀ እንዴ ቁጫሮ። ከዛ ምን እንደምታረጋጋት? ላንተ ለራስ እዛ ባለው ተጣሊ። ይሄን ማን ይሰጠልሽ? ችግር ወይኔ ወይኔ ጂጂ ሰጋጂ ብዙ ቀረናል እስከመጂ አይ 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 ምን ችግር ለምን እንደዚህ ምትል እንደው ገረም ይመበላይ ነው እንዴ ስትገባ የነበረ ባህሪና አሁን ያለ ባህሪ የሰማይና የምድር የተራራቀ ነው ምንጠጣው ለመገረም ምን የሚገርም ነገር ነው እዚህ ቤት በሶ አለ እንዴ? ሻሚታና በሶ ነው እንዴ? ተጠጣ አንድ በሶ መጠጣ ነው እንዴ? መጠጣ ማና እንደዚህ ጋር ዘራ ወየቴ እንም ትዲ አንዴ እንደ ታላቁ እንደማስልሽ ቴክርሽ ወጫሏ ኤዳሏ ለልዬ አሁን ነው የሚይዘው ሰላም አረጋል አንቲ ይሳቢን ስራን ስማ እኔ የሆነ ቦታ ቁንጆ ቦታ ላይ ነው አብረን ሄዳለን አልታስፈሪም ወባኬ እሺ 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 እሄዳለሁ ግን ብር ይልኝ ለልዩ ሁሉ ነገር ሴታፕ ሰርታ ሴት ዳርጋ ጨርሳለች እኮ የት ነው እኔ ምን አካል እንደሆነ የተነመረው ቦታ እኮ ነው ምን አውቀው ሆባ እይ ተነስ ለቀኝ ይሄ መጣጥ ነገር እኮ ግርም እኮ ያለኝ ነው ምንድነው የሚገርም አብራን ኢንዱስትሪያ የምትለው አይ ነው እንደው ቢሰጠን ባህር ነው ለዚህ ጋር ነው ተመልካች እዛ ጋር ደግሞ ያለችው ካንተ ኋላ ያ እየጠጣች ታለቅሳለች ሴት ልጅ እኮ የጎደላት የሚያስብሽ ነው ታረሽ ያት ደግሞ ሞላላት ይኸው ምንነቅ ምንነቅ ሲያረጋት ኧረ መጠበቅሽ ውይ አድርስ ከዛ ስንዴ እኛልን ከፍልላት ብዙ ካሉንም ከፍልላት አለ ካልከማሽ ያዝልሽ አቤት ስራ መጣብህ ፎጣው ዶ ወከኝ ነው እንዴ እያለቀሽ እኮ ስናይሽ የምትከፍላት ባይኖራት ነው ብለህ ልክ ነው ይገርምሻል እንዴ ከትብላ ሀገር ስመጣ ልክ እንዳንቺ ለዚህ ወድ ይመስል ነበር እንዴ ሳይኖርኝ ተጣሏል እየፈጩ ጥሪ ወይ ለግዴት ነው አላጣሁት ነው ተረጋጋ አረና ተረጋጋ ትረፍ ዴርኩ መታዋደኝ ማለት የፈለገው ሰው ብቻውን ይሁን ዘንድ አይገባም ያለ አባቴ ለምን ብቻ ስትኛስ ምን ቦታሽ እኔ ምን እዚህ ጋር ነኝ ዛጋ
ሰይሉ ወዲ ሰላም ያዝኒ ወይ ዳቦ ይምጣል አለልኝ ዳቦ ዳቦ አምጣለ ከርሶ እዚህ ዳቦ ለበሻ እንጀት በላ ተዘመደ እንጀት ያቃጠ ዘመዳን ያለ እንዲህ ስስቅ ነው የሚያምሩት ለምንድን ነው የምታለት ወይኔ እናቴ
የሚናፍቀችኝ እኔ እምዬ አንተስ ካውንተ እየተንደው ኮ ቢስ ነው ታቆም ከስክስችን ነበር እንግዲህ አልጋ ሰርስ ወይም ኮርኒሱ ተይተካለው ለብስተከረ ሀ የት ነው ያደርኩት እሱን እንግዲህ አፋላጊ ሄዶ መጠየቅ ነው። እሺ እሺ በሏት። ያው ማንሽ እቴ እኔ የምልህ ከጧት ጀምሮ ግቢ ውስጥ ስለሚወራው ነገር ሰምታ? ስለነገው ፕሮግራም ነው? ስለሁለታችሁ ነው እንጂ። ስለሁለታችን ምን? ትናንት አንድ ላይ መውጣታችሁን ተከትሎ ነው እንግዲህ ወሬው ተወራ። እጠቀልልህ እንደሆነና እድገትና ሽልማት ከሚያገኙት ግንባር ቀደም ሆነህ መንገድ ድረስ ልሸኙኝ እኮ ነው መኪናቸው ውስጥ የገባሁት። እሳቸው ጋር ቢደርስ ምን ይሉኛል? ናግባል ሸኝ። ወዴት? ዛሬ የምትሄድበትን አታውቀው? እንደሱ ማለት አይደለም። እንዳላስቸግሮት ነው። ለነገሩም ጥሩ ስላሉ ነብዬ ነው። ለእኔ አስበህ ከሆነ ችግር የለም። አይ እንደው ለተመልካቹም ሰራት ነው። የሚሄደው አንተን ለመሸኘት ብዬ ስላልሆነ አትሳቀቅ፣ ና ግባ። ዛሬ አመጣለሁ። ምን ነው? በስንት ጊዜያችን አንድ ላይ ተገናኘን? ለብቻችሁ ከማግኘት የተነሳ አንዳንዴ ከተለያዩ ሴቶች ይወልድኳችሁ ልጆች እንጂ ያንድነት ልጆች አልመስል ይያላችሁ ይደረ። ወላት እንየምለ ሷን ተቃታል እንዴ? አንድ ላይ የኖርን ተጠፋፋን አይደል? በጣም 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 ያው የጊዜው አለመገጣጠም እኮ ነው። እኔ ቀን ስራውን አለው ማታ ስመጣ እንተና ላግኝ። አ ማታ ይይይይይይይይ ማታ ባይሆን ይወል በቀን ቀጠሮም ይዞም ቢሆን ብንገናኝ ይሻላል። አንድ ቤት ይያሉ በቀጠሮ ወይ ዘንድሮ አዘ በጣም ተጠቅሙ። ነገሩን ገና እናንተ ድርሰስ አታጽፉኝ ትቀራላችሁ። እዚህ ልቆ ነው ማለት ግን ዛሬ ምን ተገኘ? ወይ እዚህ ጋር ነህ? ዛጋ ራባይ ዛጋ ነው ነው? አዎ ያው ለነገ ለመስራት ፕሮግራም እየተዘጋጀው ስለሆነ። እንደ ወነቴ ነው ማለት መስሪያ ቤት የሚወራው ውሸት እንኳን ቢሆን አንተ ስም በጥሩ በመነሳት በእውነት እንዴት ነው ተቀባራኝ? ያፋኝ ምን ተውተበት ነው እንደዚህ የሚልበተበተው? በክፉ መነሳት ልምድ ሆኖበት ነው መስለት እንጂ እኮ የድርጅቱ እጩ ተሸላሚ ተብሎ ነው የሚወራ። የት ይዋን ደሞ? አባዬ ለዘነ ተጥሯል እንዴ? ታርገኛ አባዬ ይዋን ነው።
መጀመሪያውኑ ወደኝ እንዳልቀረብከኝ ገብቶኛል። የእናቴን ጭቅጭቅ ቺያ ብሬ ቆየው ከዛሬ ነገ ስሜት ይቀየራል ይልኩ ነበር። ገና ስለዚህ ለሁለታችንም የሚበጀው በሰላምና በስምምነት ብንለያይ ነው። እኔ ደግሞ መለያየታለሁ። የማንንም ወሬ የለቃቀምሽ በጥርጣሬ ብቻ ተደራችን እንድትበትኛል ፈቅደሽ ትዳር እሱን ማሳንጀምሮ አፍርሰዋል። ደግሞ የሰው ወሬ ሰምቼ ሳይሆን የትና ከማን ጋር እንደነበር ራሴ ባይኔ ይቻላል። የገስታው ሱን ጭምር በጣም ተቀባጥሪ ሰርግ ባንደግስም እኮ ሚስቴ መሆንሽን በፊርማ ሸረጋግተሻል። ያው በማኞች ቤት እሱን ለመካድ ነው አይደል? ይሄን ሁሉ ነገር መከማተር ማለት ወይ ከኔ ምንድነው የምትፈልገው? ልጅ ልበልሽ? ወጣት ነው ከኔ ዲንጋይ ሁለት ወፍ እንዲሉ ስልጣንም ማግኝቷል የገንዘብ ሽልማትም ማግኝቷል። ይሄን እንዴት ያዩታል? እንደ ሰራተኞቹ አመት ነው ማለት ከስራ ውጪ ታማላችሁ ስራ ላይም ታማላችሁ እታለቻት ደም እየመጣች መጨረሽ ፎካካ አትሙኝ በቃ እና ለገና ወይዘሮ ሙላለም ጋር በመኪና ሸኝት ተብሎ የሁሉ ቡጨቃ በዚህ መቆሳተራቸው ምን ይታሰባል? እስቲ ወጆ አስሩ በጣም አስፈራፊት እኮ ነው ያላችሁ። አንድ ለነት ልንገርስ ግን ባይዘው የርሶ ስራ ብዙ የሆነውን የዝግር ተፈጥሮን ውሃን መሸጥ የርሶ አስተዳደር ስታይል ፍቶት ግንብርብር ብለው ግን ካንኩለር ጋር የተገናኘ ስራ የሚሰሩ ነው። አንድ ለነት ልንገርስ ምንም አይሉታሉ መስሎኝ የንኩለር ማብለያ ድርጅት አስተዳደር ይሁን ተሳዋ ወዞ ወደ ኢራ ምክንያቱም እኛ ኢትዮጵያውን ሰላም ስለዚህ ለኔ ለሽልማትና ለወይዘሮ ሙላለም ጉዞ ወደ ኢራ ጽዋችንን ከፍ እናደርጋለን። ከፍ አዙ አተለቆቃችሁ ስለተቆራረጥ ይመስሉ አረቡራችን ደረቀ አንታችሁ ሰላም ይሁን ነገሽ በሰው በጣም ያሳዝናል። ምን ማለት ያሳዝናል? ምን ያሳዝን ነገር ይቆም? ይሄን እንደምን እንዳይከፋሽ? እንዴ ለምን ይከፋዋል? ድንቃድንቅ መዝገብ ላይ እኮ የሚጻፍ ታሪክ እኮ ነው የሰራው። እድገት ባገኘ ማግስት ከስራው የተባረረ ብቸኛው ተሸላሚ ስራፈት ይሉለታል። ለምን ሞራል ሚነካ ነገር ትናገራለህ? እኪ ደሞ ዝም በይ። የሰራውን ብታይ እንደዚያ ቲም ነበር። ከስራ መባረር በሷል ተጀመረ። ምን ነው ይሄን እንዴ? እንደውም ልንገርሻለሁ እሷ አላባረረች። ደብዳቤ አላስገባም እንጂ መልቀቂያ የጠየቁ በራስ ፍቃድ እሱ። ለነገሩ የረፍት ሰዓቱን አጣንጂ እንዴ? ያው እሱን ቀጭ ነው። ከእንግዲህ 24 ሰዓቱን ይጠጣል። 24 ሰዓቱን ይጠጣል። አይ መጠጫ ያለቀ ጊዜ ግን እኔ እንዳይጠጣኝ ይውልሽ ውሃ ነው ብለሽ አስረግጥሽ ይልሽ ነገር ባደነሽ። ወራ ተጣን ታና አይ ይደታንቺ ማግ ነ
ናታን ሰው ጤና ይስጥልኝ። እኔ መቤት እንዴት ዋልሽ? ደህና ነሽ? መድኃኒዓለም ክብሩን ስፋና ለሲሁን። አንቺ ደህና ነሽ? ቤተሰብ ደህና? ቤተክርስቲያን ነው እንዳለሁ። ምን ነው ሃይማኖት ያርኩ ወሬ? ምን ባክሽ እናት ገብሩኛ መገናኘት እንችላለን? መቼ? አሁን ያለበት እንዴ? ለምን መልሼ ልደውልልሽ? ልዝጋው? ለምን ዘጋባት? አሁን ያለበት ልምጣ እኮ ነው እንዴ? ቺክ ጠብሰ ነው አባቢ ለልዬ እንኳን ደስ አለ ለልዬ። እጂ ንገረ እንዲያሁን ነበር ለናንተ ተጣራ ነገር። ይሄ እኮ መጣበስ አይደለም። ልጅቷ በዚህ ሰዓት የተጎዳች ሴት ነች። ስለዚህ ማታ እየተገናኘን እንስቃለን እንጫወታለን። እኔ የምታስቃተንም ቢሆን ማይፈልጋል። ለልዬ በዚህ በጠራራ ሰዓት ምን አድርጌ እንዴት ብዬ ነው ማስቃት? ወደ በኋላ ቀጠራትና እኛ ቀድመን ጋልጋል አድርገን ጠብቃታል። ደወለች። ይቅርታ የኔ እመቤት፣ ስልኬ ካርድ ዘጋ። እኔ እኮ ነው የደወልኩት። እሺ ቻርጅ ዘጋ እና በኋላ ደግሞ ናይ ስልሽ ትመጫለሽ። ሩቅ ቦታ ነው ያለሁት። ምንድን ነው ፈንታሲ? ጠሊ ወንድሜ ሴት ሊጠብስ ነው። ኧረ እንደው እባክሽ አንቺ እንደዚህ ይባላል እንዴ? ሴት ሜላት የምትባል ልጅ ምን ባረጋት ነው የምትወደው? ምን አባቷ አልሆን ነው የምትለው? አላስፈላጊ ጭንቀት አንተ ላይ በመፍጠሯ ፍርድ ቤት ልገትራት ትችላለህ። አትዘባርቅ። አንተ ደግሞ መጀመሪያ የተሰጠህን ስራ በአግባቡ ተወጣ። ለነገሩ ልክ ነህ። አሳስታኝ ነው ሽሮነች። አሳሳች እንዴት ሁሉም ሴት አንድ አይነት ይሆናል? አንድ ቀን አብራህ የተኛችሁም መንገድ ላይ ሸኝታት ስልኳን የሰጠችህም በነጋታው ንጋባ ይሏል። ለሊ ግን በጣም ትገርማለች። ጫፏ ላይ አይደርስባት። ሴት ልጅ ራሷ ደውላ አላገኝ ካለች ግንኙነቱን ፈልገዋለች ማለት ነው። ደግሞ እንደዚህ አይነቷን ላግባሽ ነው ማለት ያለብን። ሴት ልጅ ደግሞ ላግባሽ የሚላትን በጣም ነው የምትወደው። ምነው ታዲያ እኔን እያየሻለሁ? ከእሱ ጋር እኮ አብረን እኩል እናገኘናል። ምክርሽ የዘመድ ነገር መሰለኝ። ኧረ እኔን ከዚህ ውስጥ አውጡ። ቴፎ እኔን ደረጃዬን እኮ አውቃለሁ። እንዴ ተውኝ። ለምን ደረጃ ማውጣት ለሱ አተወላት? እኔ ከሀገር የወጣሁት ስራዬን ሰርቼ ወደ ሀገሬ የሚመለስ ነው። ስንት ነገር አለብኝ እኔ ፍቅር። የኔ ምጩ ተወዳዳሪ እየደወለ ነው። እሷ ከመጣች አይቀር እሱንም እዚህ ልጥራውና ለምን የቤተሰብ ቅልቅል አናደርግም? ገብተን ቁጭ ካልን አንነሳም። ባይሆን ሌላ ጊዜ ተረጋግቼ ባገኝ ይሻላል። እሺ በቃ ቻው ልበላ። ኦኬ መጣሽ? እቺ ልጅ ግን ተመችታለች። ያልገባኝም ግን በጣም ተመችታለች። ገንዘብ ሳይኖራት የተመቸች የመጀመሪያዋ ሴት። ምንም ሳይኖረኝ በባዶ ፈታ የምታደርገኝ ሰው አይደል? እኔም በጣም ምችት ነው የምትለኝ። ማለት ያው የጓደኛን እንደራስ አድርገህ ይባል የለ እንዴ? በስመ አብ ወመንፈስ ቅዱስ። አንቺ ይሄ እኮ ጉድ ነው። ከአሸባሪነት ላይ ተግባር አይደለም። ምን አጠፋሁ?
ተገላገልኩ ብዬ ደስ ብሎኝ ነው። ለካሷ ያዘችውን ይዛ ነው እንደዚህ መጣው። እኔ አልገባኝ ነገር አንተ ምን አናደደ? ለምንድን ነው ማለት ነው? ሚስቴክ ሆነሽ ከሌላ ወንድ ጋር ያለሽ? አንተስ ከሴት ጋር እንዴ ያለኸው? ኩኬር ለሆና ከሴት ጋር ምንድን ነው ችግሩ? እናንተ ወንዶች የምታረጉት ነገር ሴቶች ሲያረጉት ለምንድን ነው የምትንገበገቡት? ደሞስ ተለያይተናል አላልከኝ? ወይስ ምረቷ ላይ ሽገ ነው ልትለያት የፈለከው? ለፈለገችው ሰጥ አንተ ምን አገባ? ለምንድን ነው የማያገባኝ? አየህ አሁን ስሜት ተስፋታ ነው ማለት ከዚህ በኋላ ታገኘኝ እንዳትሞክር። ለምን አታነሱ? ቶባክ አላነሳው። ጓደኛው ከወንድ ጋር እንዳየ ስለነገረው ነው ደጋግሞ። ተጣልታችሁ ይላል እንዴ? ወንድ ልጅ እኮ ነው። እሱ የጣለው ሌላ ሰው ሲያነሳው ያቃጥለዋል። እንደሱ አታስብ። ለምን ያላወራውም እንዴ ከመጨቀጭቀን? ምን ትሏል? አረ እኔ ምን ማቆም ይለውን እንዴ? ተማ ከዚህ በፊት ጄሪ ታምዞ ሴቶች ጋር ስትይ ምን አለች? ማን አባ ስለሆንክ ነው ከሚስቴ ጋር መሆነ ሳይንስ ጭራሽ ስልኳን አንስተ ምታናገር? አንተ ግን ሰምቷንም የሉሲ ባል አለው ጄሪ የሙት ሉሲ ማለት አትታይብኝ እያልክ ደብቀህ ገበያችንን ታሳጣለህ። ይሁን ነጋሽ ሰላም። ስማ አንድ ነገር ልንገራ። ምን አባቱ ያስጨንቀናል? ገና እንደዚህ እንዳስለቀሰሽ እንዳስለቅሷል። ሽቴ መጣ በእግዚአብሔር። ኧረ መርከብ አረግሱ። ቀስ በይ ቀስ። የት ነው ያለው? ቶሎ ደውልለት። እኔ ምንስ ካንቺ ጋር ሰው ግን ለምንድን ነው ደስ የሚለኝ? እኔ በጣም ነው ደስ የሚለኝ። ስለምንም ነገር እንዳልጨነቅ ታደርገኛለህ። ወሬዎቹ ሁሉ ደስ ይሉኝ። በቃ የድሮን ህብረት ትሪት ነው የምትመስለው። ህብረት ትሪት አትበይ። ግን ካላሳቁሽና ካልተጫወትን ድረስ አይልሽ? አንተ ሲጀመር ሳታወራ መዋል ትችላለህ። ከእኔ ጋር ስትሆን ደስ የሚልህ ለምንድን ነው? እኔ ግን ዝም ብዬ ሳይህ እንደዚህ አይመስለኝም። ሁለታችንም እዚህ ጋር ሰላም እንደዛሬ ሰክር ያለ የምሪ
አን እኮ ነው ምድርታት ጀመረ ቀን ስለውልል ስራ ነኝ አልከኝ ነበር ከስራኩ ተባረርኩኝ በስልክ ስለሆነ እኮ ነው ያልነገርኩሽ ለምን ተባረርኩ እዚህ ጋር ነኝ እዛ ጋር ነኝ እዚህ ጋር እየተደገመና ሰላም አልኩልሽና ለካቸውን ሰፈቼ ነው የመጣው እና ከስራ ተባረርኩ ብለህ ነው ከቀን ጀምሮ ስትጠይቀኝ ነበር ኮኔ እኮ ሳልጠጣ ስቀር እኮ አንቺን ማግኘት እንትን ነው ግን ያው አንቺን ለማግኘት ነው የጠጣሁት ታዲያ ከኔ ጋር እኮ ሌላ ቦታ መገናኘት ይችላል ከቀን ጀምሮ መጠቀስ ግን አሪፍ አዎ ማለት ይህ ማታውም ብስጭትን ለማስረሳት ካልሆነ በስተቀር ጊዜ አሪፍ ነው ብዬ አላስብም ምክር ነው የሚመስለው አትም ከልኝ ሰላም ሰላም አዙሪኝ አዚህ ጋር አዚህ ጋር በቃ አዚህ ጋር ጭፈረጅ በቃ አዙሪኝ ቤት ድረስ ነው ማለት እኔ ስለ ሰላምት ነገር የሰላም እንዴት እንደሆነ አሳይ ጉዳይ ከነጋ ነው ወንድቆ ከኔ የምታቅ ከነገ ጀምሮ አጠገባ ባይ በራስ ላይ ሞትን እንደደገስኩት ወደ ማትወጣ ነገር እየገባ ነው በእናታችሁ ደውት በእናታችሁ እኔን የምትለይ ይሄንን ቁሻሻ ለማግባት ከሆነ እንዳታስ ይሁንልኝ ዳዊት ወዴበና ደስ ይርሳል እንደው እንደው ተርፋል ተሻለ ደናኛ ተሽለኝ ደም ተሽለኝ አይደል ደና ነኝ እግዚአብሔር ይመስገን ክብር ይስፋል እንደው በቃ ተነስና ወደ ፖሊስ ጣቢያ እንሂድ ምን ነው አይ መክሰስ ነው እንጂ ያለብን በእኔም ከጸው ውስጥ ገብተህ ህይወትን ይባሽ ይልፈል እኔ አልጣል ጸበይ ሰዓት ምን ያደርጋል እኔ ጸብም ክስም አልፈልግም ለሞመንት ወደ ክስሳልና ከሚስቱ ጋር አይተው ደበደበኝ ብዬ ነው ክስም ይሄም ያሳፍረኛል ቆይ ይንጋርዲን እንጂ ካልገደልኩ ስትላ ነበር እንዴ እኔ አልኩኝ እንዴ ይምናልባት ብለ ይሆናል ዱላው ካስቀባጥራ እንዴ ደና አርገው እኮ ነው ደበደቡ አይ ተው ተው ይኸውልሽ ምን ታደርግልኛለሽ እንደው ምን ጋር ላይ እንኳን ካገኘሽ እንደው ወንድሜ ወንድሜ ባያሉ በእግዚአብሔር ስም ይቅርታ ብለሽ ንገሪልኝ ምን አላስተረፉም ኮቀጥቀጣውሃል እኔ ምላን ዲ ለምን እንደነበር የመጣው ተዚ አይ እንደው ለምለመዋም ስልካ ላነሳለች ጀሩዋም ቤት ካልወሰድናት ብላስባ ነበር ግን እንደው ሰውየው ደጅ ላግኝቶ እንዲ ደብድቦ ቀጥቅጦ ከለቀቀ ቤት ድንገት ቢመጣ ደሞ ጦሱ ለኛም ይተርፋል በየሰጋውና አይሆንም ዘማን ይድም ብያት ከዛ እንደዚህ ተንጣለለው ሆቴል ዘይ በጣ አው እንደው አንዳንዴ አንተ ምረፍ እስኪ ዝም ብለህ አንተ እንኳን ተዋትልም እንደዚህ ለቤት ውስጥ ሰውየው ቢደበደበኝ ይሻል ምን ላርግ ምን እኮ ተሰባብራለሁ ዝም ብለህ አንተ ዝም ብለህ ሂድ ዘላለም ምን ወሬ ነው ሲወ ወደ ጭንቅላፍ ተጎርቶ እንዳይሆን እንደሱ አይደለም ጀርዋ አሁን እሱ እዛ ጋር ነው ለዛ ነው ዴትስ ቢሆን እንደዛ ሲፎክር የነበረ ልጅ ምን ሆኖ ካንዴ ሐሳቡን ይቀየረው እንደዚህ አይተዋል ግን ምንም እኮ ይሁን የሚመስል ነገር የለውም በጣም ጨነቀኝ ሆኖ ፍዝዝ ጭምት ይላል በዛ ላይ የሚያወራው ነገር አያውቅም ይናገሩ ነገር ግራ ገባኝ እናት ጨንቆኝ ነው አንዴ ወይ ሐኪም ቤት ይዘነው ነው አይ ግዴለሽም አሁን እሱ እዚህ ጋር ሲሆን ስለሚስተካከል አትጨነቂ ቴሌፎኒን የት ጋር ነበር ታለ? አንዴ ምን ይመስላል? ጥሩ። እህቴ ጋር ለልዬ ጋር ለመደወል አስቤ ነበር እንዲሆኝ ከመሄድ ልብስ ይዛልኝ ምትመጣብኝ። አዎ አረ በፍጹም እንደዚህ ነው አብታይ በጣም ትደነግጣለች።
ግሬሎም ነው ልብስ ልቀየ ስለሚል አንተ ይሄን ጆይት ይዞል ይመጣል እሱ ጥሩሽ አንተም ቀለል እንዲል ሹዋሩ ሰልስከዛ ድረስ እሺ ስልክን ማስተናገድ ጥሩሽ ካላሰገኩ ለልዬን ስትሏት እንደውም ወደው ቁርስሽን ያቺን ጨጨብሳ በትንሽ የሳና አድርገሽ ታክልኝ በሏት ትንሽ ምንም ችግር የለም እዚሁ ማዘዝ ትችላለህ በዛውም ስልኩ ላስተናገድ ልክልሃለሁ ጥሩሽ አንተ ይሄን አንይድ እሺ ሻሩ ስቲስ ከመጣ ድረስ እዚህ ከመጥቀመጥ ለምን አንተ እስከዛ ድረስ ሻሩ አትስደም? ይሻላል ብለሽ ነው? አይሻልም? ካልሽኝማ እሺ። እሺ ያው ልዛ ጋር ጋሽ እንዳትገባ ትይ እንዳትገባ ስላለች ሻንጣን ይላምጣ ይቅርታ። አጣ ሁለተኛ እንደ ላይ እዚህ እንዳትመጣ ቆሻሻ እሺ ግንዝም ከማለቴ በፊት አንድ ነገር ላስረዳ እኔ ይሁን ለደበደብከው ሰው ነው ያደለውኝም እኔ እሱን አቋዋለሁ ዝም በል እሺ እኔ ምስኪን እናቴን ከገጠር ለመርዳት የመጣው የግሮሰሪ ሰራተኛ ነኝ ከፈለክ ይሁን ስራ ቦታ ነው ስጃሳያለሁ እኔ እንጂ የማንንም ሴት መመኘትም ማየትም አልፈልግም እንዳትሳሳት አሁን እሺ እሺ ነሳብሽ ተነስሽ ቆሻሻሽ ቆይ ምን ነው ብለህ እንደዚህ ብታረጋ ማን ስለሆነች ነው እናትሽ እንዳይገባ ብላ የምታዘው ምናልካንተ እኔ ልምርበት እንጂ ይሄ ቤት እኮ የሷ ነው ስለዚህ የፈለገችው ማድረግ መብቷ ነው በትዳራችን ግን ጣልቃ መግባት አትችልም ትዳር ነው ተዋረ እንዴ ለወረቀት ተፈራረምን እንጂ እኔ እናንተ ባልና ሚስቶች ነን ሁሉንም ነገር ደግሞ ምን ፈልገህ እንዳደረግክ አውቃለሁ ከኔ 5 ሳንቲም ልታገኝ መስሎ ከሆነ ተሳስተሃል አሁን ሻንጣን ዘምጣል ውጣል ከሄዳለ ላደረግሽብኝ ክህደት ግን ዋጋሽን ከፍልሻለሁ ምን ያለነው እኮ ህግ ያለበት አገር ነው አንተ ፈርቼ ዝም ብዬ ቆሜ የምቀር መስለ ከሆነ ተሳስተሃል አርገውና አሳያለሁ አይ ካልክ ደግሞ አስጠነፍራለሁ እሱን አድርገሽው ባይዋሻል ስታደርጊ ነው እሺ እሱን ታይዋለህ ተበቃ አሁን ሻንጣን ይዘህ ልምጣ ጨርሻለሁ ና ሻንጣውን ያዘባት እሺ እሺ ምንድን ነው ካልጋው ጋር ተጣብቆ ሐኪምን ቀለይ ማለት? በሽታሽን ልፈውስልሽ? አሞኝ አይደለም አባ። ደብሮኝ ነው። የልጅን ድብርት መቻታሁት። በእንቺ እትሽለት ሽብል ካልሽልሽ። ፈጥነግራሽ ማለት ይላል። አቤት ወዲያ ብድግ። አባ ስራ ልገባ ነው እንዴ? አረዚሁኝ። ምን ነው ልገብ ይፈልግ እንዴ? እ? እኔ አንቺ ግብዣ ቡናሽ ብቻ ይበቃኝ ቁጭ ብለሽ መታፈይልኝ አባ እኔ በጣም ደብሮኝ አሁን እዛ ቁጭ ብለሽ ቡናውን ስታፈይልኝ ላይሽ ላይ ያለው ድብርት አብሮ በዘፍ ብሎ ይሄዳል እሺማ እሺ ለወንድምሽም ደግሞ እንግዲህ ነቃ ነቃ አስካውና አትንገረኝ ወይ እስከ 8ኛው ድረስ እኮ ሰማሁ 8 አምጥተው ሁለት ከጨመርክ 10 መሆኑ እንዴት ይጠፋል ስማ የተማርኩት እኮ 10 አረንጓዴ ጠርሙዞች በግርግዳ ላይ ድንገት አንዱ ወድቆ ቢሰበር 9 ይቀራል ወይኔ ይሁን ጠርሙስ እየቆጠርን ተምረን ይሁን ጠርሙስ መቁጠሩ ነው ስራች ወይ ለልዬ ወይ አራቴን ባክሽ እንደቹ ሳበጥሩኝ አደም አደንግጪ ማታታቀችው አስበጣራር ነው ማቃት ይሄው ለግስት ብላልኛል ሲልክ ወስዳ ብታስፈጨኝ አሁን እንግራታለ አሳስም ምንይት እኔ እንድምሽ ምንም አሉ
እሺ ይሁን በሰላም ነው ትራንክ በመጣጣት ተናደርኩ ሳቀስ ከዛ በላይ ግን ያመመኝ ያንቺ ውሸት የምትሰራሻ ውሸታም ጥሩምባ ቱንቱን ላረለሽ ስለምሽት ተውራው ይሰጥክ ዝበይ ለምን ነው ፍቅረኛ የነበረ ብለሽ የምትወሽ ባልሻም ለተፈራረምሽ አረ ይሁን ስለምንድን ነው የምትቀባጥረው ለማን ስድብ ይገባኛል ለምን እንደዚህ የምትናገረኝ አልገባኝም ስድብ ራሱ ሳስ አይማ ቀስ ይያልኩ ለመሰጽ አጅሪት ለካስ ራሽን እየሰራሽ ልቤ ተጎዳው ልቤ ጎዳው ተጎዳው ብለሽ እኔን አስደብድበሽ አካል ጉዳተኛ ልታረጊ እንዳታለሽ አንቺ ሌላ መቦጥራ ራዛው ቢርሽ ቢዛው ሌላ ቦታ ተንቦጥራራራቂ አላ ማታቱን ባንጣላ በጣም ጥሩ ነበር ድራም ተዋረ እኔ ጀሪን በደንብ አቃታለሁ የጥፋተኝነት ስሜት እንዲሰማት ብዬ ሆን ብዬ ነው ያንን ነገር ያረኩ ለዛም ነው ስሜት በተለይ ደግሞ ልጁ ምን አይነት ከይሲ ልጅ ነው እንዴ ካይምሮይ በላይ ኮን ይሆነብኝ ውሻ እንጂ ውሻ የውሻ ውሻ የሆነ ልጅ ነው ግን ስሜታዊ መሆን አይገባንም ማዘናጋት ነው ያለው እንደውም እኛ ካሰብነው መንገድ ይልቅ አሁን እሷ የሄደችበት ያለው መንገድ በጣም ጥሩና አዋጭ ነው ከሌላ ሰው ጋር ጾታዊ ግንኙነት እንደጀመረች የሚያስረዳ በቂ የሆነ መረጃ ካገኘ ሀብት መካፈል አይደለም ካሳ መጠየቅ እንችላለን ግን በቂ የሆነ መረጃና ማስረጃ ያስፈልገናል ግን ልጁ እሺ ሚለን ይመስላል ስታየው በጣም ፈሪና ደንባራ ነገር ነው አልተባበርም ካለ ደግሞ ፍራቱን በአግባቡ ተጠቅመን እናስገድደዋለን ሰላም አምሻችሁ ይሄኛው ከናተ ያገናኛል ይሄኛው ደግሞ ያለያያል ስማ የትኛው ምን ተጠቀምሻለህ አረ ከናተ ማመለየት ሞት ነው በሚያገናኝና ሸል እንደዛ ካልክ በፍጥነት ጓደኛህ ጋር ደውልና የትና ከማን ጋር እንዳለ ብቻ አሳውቀኝ ለምንድን ነው ይሄንን ማደርገው እናትህን በሰላም ሰርተህ እንደመጦር ቁጠረው ሲቀጥል ደግሞ ጓደኛህንም መርዳት ነው ሁለቱ ትክክለኛ የፍቅር ግንኙነት ካላችሁ እመነኝ ተዋቸው እነሱ ግን ይሄንን ጉዳይ በፍጹም ማወቅ የለባቸው ለህማ ቀላል ነገር አይደል ምን ያው ምንም ችግር የለውም አይደል ላንተም ቢሆን የሥራህን ካሳ ጥሩ ነገር አዘጋጅቻለሁ አረም ባታደርጉልኝ ሲቀላል ነገር እኮ ነው ላንተም ያው እነቱን ስታውቁ ስለምጠቅም ምን ችግር የለው ስለዚህ ይሄን ስልኩ ሰፍና ተጠቀም ነው በራስህ ስልክ ይደው ችግር የለው ሙሰደውና ብቻ ሁሉን ነገር በፍጥነትና በመረጃ አለ እኔ ጋር ስላለ እኔ ደውላለሁ እሺ ይደርላ እሱ ይቀርበሽ ወጥ ይችላል ተቆል ሌላ ካንቺ ወለጥ እስክመጣ አንቺን ይተውሻል ማለት ነው ስለዚህ መጀመሪያ ወደ አንቺ እንዴት እንደመጣ ሳይሆን ለምን ከሷ እንደሚለኝ ነው ማወቅ ያለብሽ እናታት ልቃ እየገባች እንዳማረረችውና እሷም እሷን እየሰማች መስማማት እንዳቃታቸው ነው ነገር እናት ያለም ምክንያት መጠላ መስልሻል እንደውልና እናት የውቃለውን ተውቃለው ድደው ምላያት ወንቀል ወይ ሌላ ማለት ይችላል ይሄ ዝም ብሎ ሌላ ሴት መምጣት ለማመልከት ካልሆነ በቀር ሻባኔ ምንድነው ማረግ ያለብኝ ማስተዋል ነኝ ልጅ ማስተዋል ለሚጠበቅብሽ የሴት ልጅ ትልቁ ችግሯ እኮ የገዛ ጀምሯ ይሄ ደግሞ ከየዋን ጀምሮ ይመጣል ባቡ የሚላትን ባትሰማ ነው ከገነት ባልወጣሽ ስለዚህ አንቺ ምን ልጅ የሚነግርሽን ሳይሆን የምታየውን ማመን ያለብሽ ወንድ ልጅ ካዳመጥሽ ሆ እንኳን ስለራሽ ስላንቺ ስለራስሽ አብዛኛው ውሸት ነው የሚነግርሽ አፍ ደግሞ አታብዛው ነው እንዴት ስለራስ ውሸት ነው የሚነግርሽ እንደ ፀሐይ ታበራለሽ ብሎ ሻያቀው ፀሐይ በፀሐይ አርጎሻል እንዴ ከዚህ በላይ ምን ይዋሽሽ የዘንድሮ ልጅ ምን ተባለቀ ትም በእኛ ጊዜ ካለሽ ቆራ ብለሽ ካልሆነ ደግሞ በሎ ካልሆነ ደግሞ ይሽ ሴቷ ደግሞ ሊሾኮርማን አመጥልከው አለ ካላሳችን ሞያዋን ለመቅመስ እንጂ ለሌላ ለምን አባቴ ደምን ነው ስሜን ይሁን ያልኩ ፈቂ ይሁን አይመጣ መጣ ጥኒ ፎካ ካጠገብ ያጣቂ እንዴ ሰው ማስመሰል ማንቧቸር አታቂ እንዴ እንዴ ገጠምኩኝ
ገጠምኩኝ አላባቴ አላወቅም ከዘር ገጣሚ እንደሆነ ጀሪ ውሸታም እንኳን ጠጣው የልቤ ነር ውይ ደጎ አባት ምን ሆነ እቤት ሙሉን ባቅ ኖሮ ከግሮሰሪ ድረስ እንደዚህ እየተንበረቀ እየተሰቃየው ነበር እኮ ይቅርታ መጠየቄ ነበር I'm going to go to the house. አንተ የኔ ንጉስ በለው ሽወቃ እኔ ምን ማናት እንደዚህ ያሽች ወስ አብይቷ ተጣቀጥም እንደተጣቀጥም እሊንስ ምታቆ ግባታ ቀጥሻል ነበር ባክሽ እንዴ ምን አደረገች እኔ ደስ ብሎኝ ስከዛሬ ያሰፈውትን አባቴን በዚህ እንኳን ከካስኩት ቢሄድ አስደስት አንድ ሴት በፍቅር አይነቱ ልቤን ብርግ ዳርቅ ይከፍችል ስለ እሷ እያሰብኩ ስለ እሷ የተጨነቁ እሷ ግን ተጫወተች ዋሸች እቺ ውሸታ እኔ ውሸት አሉት ሰላም ወይ ግን ምንድን ነው ዋሸች አቤ ትዳር አላት አይ ወይኔ አይ ወይኔ አይ ወይኔ በቃ ቤቴ ውሽሞች ማገገም የሆነ ማለት ነው እንዴ አቤ ምንድን ነው ውሽማስ እንዴ ማ ምን ምን ብለህ አንተ ሰከራል በቃ ገባና ተኛ አልኩ እኮ እንዴ ምንድን ባለፈው ውጭ አድር ጊዜ ከዚህ ብርቅ መስጦታ ይቻለሁ በስማም በእግዚአብሔር በስማም ለልዬ ከዚህ ብርቅ አንተ አይደብርም ልጅስ ብሎ የልጅ ልጅ ልጅ ያዩ ሴትዮው አቤ በጣም ሽም አንተ እኮ ሴስ እኮ ነው ማለት ነው ቆንት እንትላል እንትናን ታቃታል ጌጤን አንቺ የልጅ አንድ በዩ አል ያው ምልሽ ውጭ ካለችው ታችን በተጨማሪ ደግሞ ሌላ አንድ ልጅ ቢኖር ደስ ይለናል እኛ መቼም ሳናስቸግረ እንደው ኦ አንተ ዛሬ ጠግባለሽ አንም ጌጤን ግን ዝም ብዬ ባጣብስ እንዴት ነው ምልሽ ያው ብትጣብስ ሰላም አታረግልኝ ጀሪ አረ ተስተካከል አባይ ጌጤ ወንድሜ የምር ለካል ሰራ ቢያንስ ልትሰማት ይገባ ነበር እንዳንላይ ፈልጋ ሊሆን ይችላል አይደል ዋሽታውን ላይሆን ይችላል እሷንች እንኳን ሰላወራ ምን ልበላት አንሳው አሎ ለምን አልሽ ኢየሩሳሌም እንዴ አሁን ነው መጣ አሁን እቺ የህመማ ስሜት ስላለች ለማገገም እንዲሆነኝ አንድ 3 ሰዓት 2 ሰዓት ብትሰጪኝ ጥሩ ይመስለኛል አንቺ እንዴት ታስቢያለሽ ቆንጆ ጥሩ አረክሽ እሺ ሰላም አይኝ እንዴት ብዬ ነው አይኗንም ለሷ ታስፍ አንድ ለስትልበት ፈታ ትላለ ደሞ ድጋሚ እንዳትሳሳት አረ በፍጹም አላደርገው አንቺ ልጅ ጭራሽ እንደዚህ አይነት ጉዳይ ቁጭ ብለሽ ማውራት ጀምርሽ አይደል ምን አለበት በሺ ይግቢያን አንቺ ልጅ ሰሞኑ ምን ሆነሻል ይልካልሽ ምኮሞ አባዬ ቆም ብዬ ሳስበው የሆነ መሰረታዊ ለውጥ ማምጣት እንዳለብኝ ይሰማኛል ምንድነው ቆም ብዬ መሰረታዊ ምንድነው እነዚህ ቃላቶች ከየት መጡልሽ አባዬ እኔ እየቀለድኩ አይደለም እህቴ ተስተኛለች ሀብታም ባላግ ብቻ ይኖራለሁ በቃ በራስ መተማመን ያጠፋብኝ ነው ለዚህም ነው ከሰዎች ጋር ስጣላ ቶሎ የሚከፋኝ ባታረጊውም እኮ የእውነት በጣም ነው ያስደሰትሽ አንድ ዚህ አይነት ሀሳብ መምጣቱ ራሱ ባንቺ በእውነት በጣም ነው የተደሰት እንዲህ አንቺ እኮ ገና ትንሽ ልጅ ነሽ
ደግሞ የፈለገ ይሁን እኔ አባትሽ ይያለው ፈጽሞ እንድትጨናነቅብኝ አልፈልግም። ያሰብሽውን ነገር መናገር ትያለሽ። ደግሞ ሁላችንም ከጎንሽ ነን ያለነው ልጅ። እሺ አባዬ በጣም አመሰግናለሁ። እንዴ አንቺ ምን ሆነሻል? እንዴ ለኔም ስጋና ከመቼ ወዲህ ነው እንዴ እኔም ፈልገው የበፊቷ ልጅ ነች የምትስቀውን ፍልቅልቋል ልጅ ነው እንዴማ? አላ እስቲን ሰግድ ልጅ ታክ ታክ እሺ እንደዚህ ነው የሚፈልገው እንዴ? ይሄ ሲሪየስ ነው ቆንጠጣጪ የሰወሪ ሰምቼ ግን እንደዛ ልናገርሽ አይገባም። እንደዛ ሲሆን እኮ ምን አባት ይላል ጋመንኩ እኔ እንኳንም ሴት አልኩ። ኧረ አሁን ዳስ ነው ፕሊዝ ኦሆ እኔ ለማንኛውም በቃ ይቅርታ አድርጊ እንደው አፈርሽ እንደውም ባለመናገር እኔ ይቅርታ መጠየቅ ያለብኝ። እሺ ስለዚህ ከልብሽ ይቅርታ አድርገሽልኛል? ያውን በደስታ ነው። አሁን የሆነ ቦታ ሄደን በቃ ፈታ እንበላ በደንብ ለቀቅ እንዲለን። በጣም ደስ ይለኛል። ቦታ በእኔ ምርጫ እኔ እናንተ ብቻ። እንዴ እጋጠምሽ እንዳባ እየገጠምሽ ስለዚህ ታርቅ። ይኸውልህ የነገርከን ነገር በጣም ጥሩ ነው። እኛ የምንፈልገው ግን የወሬ መረጃ ሳይሆን ተጨባጭ የሆነ ማስረጃ ነው። ገብቶሃል? ገብቶሃል አይደል? አዎ። ጓደኝነትህን ተጠቀምበት። በትዳሬ ላይ ሌላ ጾታዊ ግንኙነት መጀመራቸውን ብቻ ነው ማስረጃ የምፈልገው። በዛ ላይ እንደነገርኩህ ጓደኛህንም ቢሆን ተጠቅመዋለህ። እሺ እውነት ነው። ኧረ እንደው የባለ ሀገር ነገር እናንተንም አስቸገርኳችሁ እንደው ይቅርታ አድርጉልኝ። ችግር የለም ምንም ችግር የለም። እሺ ባይሆን ስትንቀሳቀስ አንዳንድ ነገር ስለሚያስፈልግ እቺ ለሻይ ትሆናለች። እሷንም አተ እንደገና እንደው ገንዘብ ማውጣት ምንም ችግር የለም። ባይሆን ጠቃሚ መረጃ ስታመጣ ደግሞ ጠቃሚ ያለ ገንዘብ ተዘጋጅቷል። ይሄን እኮ እሺ እሺ እንደው ግን አመሰግናለሁ። ለዚህ ምንም ችግር የለም። ይሄ መልካም ነገር አይደል? ደግሞ ምን ችግር አለው? እንደው አመሰግናለሁ። እሺ እኔ ምልሽ ዛሬ በጣም ነው ደስ ያለኝ። በጣም ባለፈው እኮ በጣም ሊተናደድ ምን ጥቅም አግኝቼ ነው ምደበደ? ወይ አልሳምኩሽ ወይ አብሬሽ አልተኛው ምን በሰራውበት። ከዚህ በኋላ ቢገለኝም አይቆጭ። አይደለም መግደል በክፉ አይን ቢያይራስ ፈለግከው። አንተም ግን እንዳልጎዳብህ እንዳትቀየርብኝ አደራሽ። አንቺ ላይ ከምቀየር ጾታዬን ብቀይር ይሻል። እንደውም አሁን አባቴና አያቴን አስታውቂሽ። ውይ ዛሬ ማን ትመለሳለች? ስለዚህ በጊዜ ወደ ቤት ገብቼ መጠበቅ አለብኝ። ሌላ ጊዜ መጥቼ ቤተሰቦችን ልተዋወቃቸዋለሁ። ችግር የለውም። እንደውም አሁን እንደገቡ ለልይንና አባይን የማስተዋወቃችሁ ሰው አለ ተዘጋጁ ብዬ ነግራቸው። ደግሞ ልሽቀሪና አሳፍሪኝ አሉሽ። ደስ እያለኝ ነው የምመጣው። ጄሪ እዚህ ጋ ያዥ። ቻውስ። እዚህ ጋ ነው ይዘጋ። ሰላም ስካውን ድረስ ተኛለህ? አረ ይቅርታ አድርጉልኝ፣ የእኔም የቤት ነው ሰው አልቀጠርኩም። በዚህ ሰዓት ማን ልበል? የእህቴን ቆንጆ ቡና ጋብዝሻለሁ ብለኸኝ ነበር። ወይ እንደምን አደርሽ ኢየሩሳሌም? እንደምን አደርሽ። ለማንኛውም ሰፈር ደርሻለሁ፣ ና እናስገባኝ። የት ነው የማስገባሽ? ቤተሰቦችን አስተዋውቅሻለሁ አላልከኝ? ዛሬ ቡና ከእኮ አልተነጋገርንም። ደግሞ እንደው ድንገት በዚህ ሰዓት እንደው ቤተሰቦችስ ምን ይላሉ? አባዬም ይቆጣል እንዴ? ይቅር ይለዋል ነው አይደለም? አባቴም በጣም ደስ ይለዋል ያልከኝ እኮ ራስ ነህ። ይደሰታል እኮ ግን ጊዜና ሁኔታ ይፍቀድ። እንደ ባህሉ እንደ ወጉ መሰረት ጊዜና እግዚአብሔር ፍቅድ ሲፈቅድ አስተዋውቅሽና የቲም ቡና ትጠጫለሽ። እሺ ደስ እንዳለ። ለማንኛውም ናና ቁርስ እንብላ። ቆም ያለሁ ወይ አሁን በላ እንጂ በእንቅልፍ ልብ ነው ይበላ። አሁን ነቃሽ እና ፍጠን። ቆም ያለሁ እሺ አልመጣም። ማን ነው እምቢ እመጣለሁ። ማን ነው እሺ መጣ። አምላኬ እንደው ምን ልላት ነው? ቤት ሰዓት ይዘብኝ ነው የምትመጣ? ምኑን ከምኑ ላደርገው? እሷ ስትኖር አይደለም እንዲ አሰረችም አትሄድም እንዴ? አምላኬ ታውቀኛለህ፣ እኔ ማውራት አልችልም። በኋላ ትንፋሽ አጥሮኝ ስጥ ብዬ ሳጠራኝ እንዳልመጣ ጥቁር እንግዳ ሆንብሃለሁ። ላንተ ጥሩ አይደለም።
ወይ ይሄን ብርሃን ጻለማ አድርግልኝና መጣጥ ቤት ቁጭ አርገን ኔትወርክ ኢየሩሳሌም ደናለሽ ወይ እንዴት ነሽ ሰላም ነሽ እግዚአብሔር ይመስገን እንዴት ነሽ እስከዛ ድረስ ቁርስ ቢጤ የሆነ ቦታ አትበይም ነበር ከኔ ጋር አትይ አንዴ ጀመርኳት ነገር ነበረች እሷን ልጨርሳት ብየኩ ነው እስካሁን እየሰራህ ነበር ውይ እየጸለይኩ አልነበር አፍርሰው እንደው ምክር ቢጤ እየጠየቅኩ ነበር ስለምክሩ ነበር ሳውራ አይደለም ይቅርታ መጣ ቁርስ ቢ አባዬ ከሰጠኝ ከፍልልሻለሁ ብቻ መጣ ሂጂ መጣ ነይ እኔ ብር ካገኘሁ እፈትሻለሁ ውይ ወንድዬና እንዴት አደረ ሰላም አደረ እግዚአብሔር ይመስገን እንዴት ነው ምን ነው በጠዋት ወዴት ሄዱ ነው ላንተ ወንድዬ ሞታመ ወራኔ ሰው አይደለሁ እኔ ኮረስቻለሁ ወንድዬና እና ወለላኔ ቢጤ ከዝክራ አዘጋጅቼ በተስኪያል እየሄድኩ ነበር እንኳንም አገኘው እንደውም ታገዘኛለህ እሺ ወንድዬና እሺ ይኸውልሽ ኢየሩሳሌም ወንድዬ ማለት ከልጅነቴ ጀምሮ አብሮኝ ያደገ አብረን አፈርፈሽተን ያደግን ልጅ ነው ይገርምሻል ታመመ እንዲው እንደው ላይተርፍ ነገር እሳቸውም ተሰቃዩ እሳቸውም ያስተካከቸው ማለት ነው ግሙና ይጃችሁ ይላል ጥሩ ወንድዬ እናት አምጣ አኔ በዛኛው በር ላሉ ነዲያኖች አድርሽ ልምጣ እንዲዳርስ እናንተ እዚህ ያለውን አፋጥ በዚህ ጋር ነው ሄድኩ ብሎ ነበር ምን አይነት ጣጣ ነው ወይ ቤት ባኩ በዚህ ነው በዚህ ጋር እዚህ ጋር ነው እዛ ጋር ነው እኔ በቃ እንደዚህ ተወናለ ብያልከም ነበር ወንድዬ ናት አላጣ መኩ ይበል ተተረከ አረይታ አባቱ ተተረከ ሳይዲ ይሪ አስራ ችግር የለውም ወንድዬ ናት ጋር እንደና ጸበል ጸድቅ በሚል ተርካሻ ምክንያት ቁርሳችን ድብን አድርገን እንበላለን አንቺ ብቆጭ ዳንስ ማለት አይደል አዎ እንደ አብረን እንሄዳለን እስቲ ተጣን ሳውኮ የደገሱትን ሲበሉለት የወለዱትን ሲስሙለት ነው ልጄ በሉ ሲጠጡ ደስ ሲበለኝ ሲጠጡ እሺ እሺ አትግደ እሺ ቀኑ ዮንዲና እዚህ ጋር ነው እዛ ጋር ነው እዚህ ጋር ነኝ ሰላም ነው አጣ ሰላም ዲ አንቺ እንደዚህ በፍቅሬ ናት ሰላም ነው አለኝ የሰፈር ልጅ እንዳያሳስባት እኔ ተፈቅሬ ነው በቃ አይኗ አይኗ እናገራለን ሰላም ነው ቀድሞ አንተ ደዛፍ ዝብልኝ ነበር ያሽሽክብኝ ነበር ና አንቺ ባያት ያለፈ ነገር አታሽብኝ ያውን ሰላም ነው ወይ አባቴ የትኛው ድግስ ልጅ በየቦታው ቆ ደናሉ እግዚአብሔር ይባርክ አሚን እርሱን ነው ለና ነገር ያስተያሰልኝ አሚን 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 አባ እኔ ተዋውቀን ጂሪ ባላት እግዚአብሔር አሚን አሚስ የምንሄዱ በል አባቴና ላይውት እሱ ጋር ሂዱ ሂዱ የዚህ የሰራል ቤቶች ከገብሬ አንተ ፈቅደህ ያደረከው ነገር ለኔ ምን አሳቀቀ ልጄ እግዚአብሔር ይፍታ እግዚአብሔር ይፍታ አሜን እግዚአብሔር ይፍታ እኔንማ ብታከብር ኑሮ በመጸለያ እድሜ ተውስለ ሁሉን ነገር ትተው ነበር ጭንቀቴን የማካፍለው ሰው ባጣ በቃ ቤቴ እየመጣሁ ያው ከራሴ ሐሳብ ለመደበቅ እስከ መቼ ከራሴ ሐሳብ ጋር ትደበቃለህ ደግሞም የደረሱ ልጆች እያሉ እኔም አባት አለው ምንድን ነው ጭንቀት እስቲ ንገረኝ ይሄ የልጅ ነገር ያሳስበኛል እኔ በሰራው ታጥያት እሱ ስቀያየው ጸጸቱ ገደለኝ ይሄን ያህል ምን ተበደለው ነው ንገር እስቲ ንገር እንጂ ይውሩው ምን ነው ጠፋ የት ሆነ ነው
ይሄ ከጀሪካ ያርግልኝ ለፍታል አልመጣም አልመጣም አይ እንደው ስጠፋ ግዜ ምን ሆነ ነው ብዬ ነው እሺ ደውልላለሁ እቺን ጣላ ለጠጣው በጣም ሙቀት ለባባብኝ እሺ እኔ ምን ልበል እሺ በዚህ ውሃ ቅዝቅዝ ብል እንዴት ደስ ባለ አብሮ ከሚከራው ጋር በጣም በጣም ነው የሞቀኝ ነው በጀ ብላለሁ ተዝም ብለሽ ነው ምን እንደዚህ ተመጣጥ እንደ ጣት ሙድል ትዝብኝ ቆን ተሳስተሃልሽ ፋራ እንድና ፈልክ አንተን ስናንድ ማሚ ስለቀጠርኳት ዳገኛት ፈልጋለሁ አንተንም በዛው አድርሳለሁ ያው እንግዲህ ትንሽ ምታየው ነገር እንዲከብድም ቢል እንደው እንትን እንዳይል እንዳይከፋየው እግዚአብሔር ላንተ የሚያበጀው ነገር ስለሚኖር እንደው እንትን እንዳይል በጣም አሪፍ ስራ ነው ይሰራ ከዚህ በኋላ እንደነሱም በነፃነት እንዲኖሩ ዛሬ እንደ ሰርፕራይዝ ነው ማረጋቸው ለነሱ መንገር አይጠበቅም እሱ ፍርድ ቤት ስንገትረው ያቀዋል አሁን አንተ ውጣ እ ሂድ ከዚህ በቃ እሺ ኧረ ወጣለሁ እሺ እሺ ስልኩም ችግር የለውም ያው ሌላ ስለምገዛ በመሰጥን ገዛ ምንም ችግር የለም እየቀለድክ ነው አንድ ወር ሰርተህ ማታገኘው ገንዘብ በአንድ ቀን ሰጥቼ እንደገና ገንዘብ ተጠብቃለህ አሁን ተነስና ውጣ እንቢ ካልክ ደሞ እናትህን አረ እናቴን አትጥሯት ችግር የለውም እኔ ወጣለሁ ስልኳን ሰጥ ውጣ ቁሻሻ ሂድ ከዚህ እኔም ብለሽ እንደው ከባለቤትሽ ጋር ምን ልታደርጉ አሰባችሁ? ማለት እቤት ስትገቢ ድንገት ባለቤትሽ ማግለው ይሰብስቡ አስቀምጦ ከሆነ ምን ለማድረግ አሰብሽ? ምን ባደርግ ይሻላል? እስኪ አንተ ምን ትመክረኛለህ? ሽማግሌዎች ቆመው ነገሮችን ማበላሸት አግባብ እንዳልሆነ ነው የሚገባኝ። እና ብትቀበያቸውስ ትቀበያቸዋለሽ እንዴ? እኔ አላቀም። እኔ አላቀም። በጣም ግራ ያጋባኝ ነው እየተደብርክብኝ ከሆነ ንገረኝ አረ በስማም ቡልደም ፈስኩ ሳዶ አምላክ በይ ምንም ዝገባኝ አልቻልኩ አንዴ ጥሩ ተሆናል አንዴ ደሞ እንደዚህ ተሆናል በጣም እየተቀያየርኩ እኮ ነው እንደዚህ ስትሆን ደሞ በጣም ተስጠላው እኔም በጣም ያስጠላኛል ደህና አደር እሺ ሰላም ደርሽ እንደ ዛሬም ማስከፍቻ ተላቀም ወንድሜ ምንም እንኳን አላጠፋህ ሁላችንም እንኳን የተለያየ ባህሪ ነን ያለ ይሄ ስሜት መቼም ተሰምቶኛ አቅም የሆነ ስሜት ዝም ብሎ ይስማኛል እንደዚህ ነው የሚያደርገው ማለት ነው ይሄን ስሜት ስላየሁብህ ደግሞ በጣም ነው ደስ ያለኝ አንቺ ዝም በይ ሹ እቺ ልጅ ማጣት የለብህ ምንድነው ሷና አይ እኔ አላነሳው ሚቀ ምን ልላት ነው ስጪው እነሱን ንገራታ ከወደደች ትረዳሃለች ከተረዳች ደግሞ አንተ ስለሚቀል ሁሉም ነገር ቀላል ይሆናል ነገ እጣጣና ሙልጭ አርጌ ስላለው ነገር ነግራታለሁ አይለሊ እንዴት ነሽ ተገናኝተናል ስለወደፊት ህይወታችን እናወራበት ጊዜ እንዲኖር እንፈልጋለን እውነት እንደዛ አስበ ከሆነ ይደውልኩ ዛሬ ብቻ አናሳልፍ እንዳልሽ ችግር የለም እንደውም አንቺ ያለኝን ስሜት ለቤተሰቦች ለማሳየት ቤታችሁ ድረስ ቀጥቤ
ይደረግልኝ። ስንት ነገር ውስጥ ከተትከው? ያሉ በእግዚአብሔር ስለንቀስ ካብለስ ተገኘ። ግን አንቺ ለማግኘት አሁን እሱ ዛጋዛ ከዛ ነው። አንተ የት ቆይተህ ነው የምትመጣው? እዚህ ቤት ለፍክሻል። በዛ ላይ ስልክ አይሰራም። አዎ ስልኬ ጠፍቶብኝ ነው። ምንም ሌላ ነገር አያስፈልግም? አረ አይደለም። አሁን ሁለተኛ ለመጠጣት እንኳን እዚህ ቤት እንዳትመጣ ታምታኛል አረ? ሁለተኛ ናውራ ደውላ ከዛ በዛም ተማርክ ተምረ ለውጤት በቃ በስተመጨረሻው ግን አንተ በቃ ከቤት አትወጣም ጭምቱን ክብኝ ያንተን አይን አላይም ብዬ በዘበኝነት ከተቀጠርኩበት መስሪያ ቤት እግራቸው ላይ ወድቄ አንተ እንድትቀጠርልኝ አደረኩ። በስራ ለሽልማት ስትመጣ እዛ ፕሮግራም ላይ አንተ መጠጣህብኝ ስትመጨረሻ የሚያለውን ነገር ተናገር ከስራ አባረሩ። እሺ ውርደቱ ለኔ ምን ማለት? አንተ ግን በማታውቀው ነገር ተሰቃየብኝ። ሰቃየው እኔ ልጅ። ሁሉ ጊዜ ጭንቅላቴ እረፍት አጣ። አንተ እንደገደርኩ ቆጠርኩ። በቃ እኔ ልጅ እንግዲህ ሚስጥሩ ይኸው ነው። እንግዲህ አባቴ ሁሉን ነገር በመልካም አስቦት እንዳደረገው አስብና ይቀር እንድትለው አንተ መጠጡ ከመዳኒቱ ጋር እንዳይጋጭብህ ከመጠጡ እንድትቆጠብ በእግዚአብሔር ስም ለምናል። ሸብት አባቴ መቼም እኔ ላይ ክፉ ነገር ለማድረግ በምንም ተሰብ አይመጣል። ትንሽ ባለኝ አመል የተከበርክበት ቦታ ላይ አዋርጃለሁ። መንግስታን ታረግ ይገባል። እንዳከበራችሁኝ ፈጣሪ አክብራችሁ። አንተም የመጠጡን ነገር በደንብ አስብበት። አደራ እችን ነገር ከኪሳ አኑራ። ከክፉ ነገር ጠብቃ። ደህና ሁን። ሰላም ሰላም።
ከዚህ በኋላ እንዳትሳቀቅሽ። ከጄኒስ ጋር ተነጻጽቻለሁ። ምን ማለት ነው? ቴክስቱን ከፍተህ አንብበው። እንዳንተ ሆኜ ሁሉንም ነገር ፍርጥ አድርጌልሃለሁ። እንዴ? የዚህ ቤት ሰዎች የኔን ታሪክ ማፍረጥ የጀመራችሁት ዛሬ ነው እንዴ? ስለት ነበረባችሁ እንዴ? ከዚህ ቤት ምን ነው አላፈረጣችሁት? ደሞ ለክፋት እንዳይመስልሽ እኔ ስልክ አልስራ ነበር ነው። ጎሽ በእኔ ስልክ ነው ያፈረጥሽልንም? አዎ። አረ እንደው ባፈረጥ እንደው ፍርጥ አለው። ለሊ አቤ ሙቱ ዛሬ ሙቱ ሙቱ ሲቲን ፎቶ ሆስቲቲን ማለት የኔም ልካም ነው የቲ የለሊ ልክም አይደለም ወጫለ ቻዋቲም ልካረለን ያንተ ያባቲ ልክም አይደለም እኛ ማረግ ፍቅራችን ነው ለዚህ ነው ተማርኩት ትሽ እንደራብ እንበልጣለን ይሄን ማረግ ይሄን ትምህርት እንበልጣለን እኛ ቤት ፍቅር ይበልጣል እኛ እንበልጣለን ስለዚህ ስለዚህ ማረግ የቤተሰብ ይፈጠል ይሄ የኔ ማረግ ይሄ የኔ ማረግ አልኩም እሊ አሁን ገባኝ እዛ ጋር እምንልበት ዘመን ሁላችንም እዚህ ጋር ከዚህ በኋላ ምንም እንዳትሳቀቅሽ ያው ያለፈው ህይወቴ ማንንም ሰው እንዳላምንና ተጠራጣሪ ስላደረገኝ ቢሆንም ግን ያንተን ሐቀኝነትና ለኔ ያለህን ስሜት አይቼበታለሁ። ስለዚህ ፈርልኝሽ። ስለዚህ ከዚህ በኋላ እንደራስ እንድታይኝ ፈልጋለሁ። እሺ። ከዛ በፊት ግን ቤት ሄደን ቆንጆ ቁርስ አዘጋጅቻለሁ እንበላለን። ተው እንበላለን። እሺ እንሄዳለን። ሁሉ ነገር ግን ስለተረዳሽኝ እግዚአብሔር ያክብርሽ። በጣም ነው ማመሰግን። እሺ ነኝ አፋርት ሰላም አይሽ እንዴ ናይ ላግባና እንዴ እሺ በህግ ካልሆነ በቀር እስከ መጨረሻው ለያያቸው አልችልም በተለይ ደግሞ እናቷ በጣም ነው ለያጋቡ ምን እኮ ግራ ግብት ያለኝ እናትየው ነገር ነው መቼም አንተ ሳይ ሚዲያው ትርሶት መስላል ወላጅ ደግሞ ልጅ ጥሩ ህይወት አጋሩን ካገኘ ደስ ነው የሚለው እንጂ ልጅስ በድላት ያያየው ያው ጾታ ቀየርክ ማለት ነው እንጂ እኔ ስራሴ ነው መጭለቃለሁ አይደለም አባቢ አይዞ አባ ሲቀልድ ነው አባትሽ በጣም ተጫዋች ናቸው ባክ ይሄ በጣም ድፍረት አይሆንብኝና ግን ዛሬ ለሊ ንጃት ወይ ደስ ይላል አንተ የኔ ምትወስዳት ቡናውን ሳታከትም ለትምንቅልቃተኝ አባትሽ በጣም ተጫዋች ናቸው ባክሽ አዎ ነኝ እኮ ምን ማለት ነው ባንድ እየተቃረሽ እኔ ለክሶ አልችልም ይጨንቀኛል በጣም ማለት ለምን እንደሆነ ማተናገሪው እስከዛሬ ድረስ አልበቃብሉት በትዳሬ ላይ ማገጠች ብሎ ከሰሰኝ ለተፈጸመ ቢበደል የሞራል ካሳ ይሰጠኝ ብሎ ነገር እምነትሽን ነው መረጃውን ከታገኘው መረጃ ቢኖር ነው እንጂ ያንተንም ስንጠቅሶ እኮ ነው ላከኝ ወይ ለኛ ተሰ
ያሳየው ምን ነው ያኔ ቁጭ ብለሽ ስታለቅሽ በተኩሽ ኖሩ ንፍረት ከሆነሽ ወጣለሽ አለ አንገናኝ ማለት ታወቀ ነበር አንተ ደግሞ ምንድን ነው የምታወራው መፍትሄ የምትሰጠኝ ነገርኩ እንጂ ራስ እንድትወቅስ ነው እንዴ ምን ሆነክ ነው ትለኝ አልሰማ ብዬ ወይ እናቴ አስበሏት እናትሽና እሱ ደግሞ ምን አገናኛቸው እናቴ እኔ ደስተኛ እንደሆነና ውጭ አገር ልሄድ የምለውን ሀሳብ ሰርዤ ከጎኗ እንደሆነ ስለፈለገች ንብረቷና ድርጅቱን በእኔ ስም አድርገዋለች ፈጻጽማችሁ ፈርማችሁ ነው አዘጋጅታችሁ የሰጣችሁ ወይኔ ይሁን እጦሱ ስገባሽ እኮ ምን እኔ የምልሽ የህግ ሰው እናማክራለን እንደውም ጥሩ ሀሳብ አደረግ ለጠበቃው እንደውለት ነው እሱን ካገኘ ነው በኋላ ለማን እንደውላታል ይህን ነገር ከማድረግሽ በፊት ቀድመሽ ብትነግሪኝ መልካም ነበረ ግን እኔ መቼ ይፈጠራል ብዬ ጠረጠርኩኝ ከልብ ያምኝ ነበርኩ ደግሞ በግልጽ እንደተጠቀሰው ከሌላ ሰው ጋር ግንኙነት ጀመረሽ ነበረ እንዳትዋሽ አዎ ማለት ያው ግን እሱን ከሌላ ሴት ጋር ካየሁት በኋላ ነው ሰማንያችሁን እስካልቀደዳችሁ ድረስ በፍትሐብሔርም ሆነ በወንጀል ያስጠይቃችኋል ይህን ነገር ስታደርጊ ያየ ሰው ነበር እንዴ አይ ኧረ በጭራሽ ማንም ሰው ሲጀመር የእኔና የእሱ ግንኙነት ያጭር ጊዜ ነው አይደል እንዴ ይሁን አዎ እህቴ በላት አይገርምህም ወንድሜ ሙት እንደው ከፊቴ ነጥለኝ እንዴሽ ነግቻት እኮ አላውቅም ደረቀስ አንተ ራስህ ልታሳምነኝ እኮ ነው ማለት ያው የሩሳት ግንኙነት አለ አራፍት ሰው አንድ ሁለት ጊዜ ገስታው ውስጥ አብረን ገብተና ቃል ጥሩ አሁን ሳስበው ነገሩን በሁለት መንገድ ማየት እንችላለን አንደኛው ከሱ ጋር የነበረችው ልጅ እንደምስክርነት ማቅረብ ሲሆን ሁለተኛው ደግሞ ሁለታችሁ ከዚህ በፊት ምንም አይነት ጾታዊ ግንኙነት እንዳልነበራችሁ ዋሽተር መመስከር ይኖርባል ማለት ነው። ምን ይደብራል እንዴ? አራ ይደብረኝ የኔ ጦስ ነው። ጥሩ ሌሎች አማራጮች እንፈልጋለን እና ለማዘር ደግሞ ቀስ ብለሽ ነገሩን ይገር። እሺ ነገር ቻው እሺ። ኦፍ ወይኔ ጉዴ ጭንቅላቴ ሊፈነዳ ነው በእናት በእናት ሌላ ቦታ ሄደን ዘና እንበል። ያቸው ታገኛለህ
አርጋችሁ ነው አንድ ትራር ላይ ሄዳችሁ ዘፍ ያላችሁ ወሻው ምን ልታረጉ ነው አባዬ ተው እንጂ ያለው ችግር ይበቃናል እኮ ያስጨንከን ነው ምን ነው አባዬ ነውር አይደለም እንዴ እሺ አረቀስ ቀጅል እንላልየ ታጥ ወሽ እሺ በቃ አሁን ተረጋጋና በኋላ እንደውልላታለሁ አንተ ይቅር በለኝ አንተና ጀሪ እስትሳሳሙና ከመኝታ ቤት ስትወጡ ፎቶ አንስቼ ለነዘላለም ሰጠዋችሁ። እነሱም የሚፈልጉትን ነገር ሲያገኙ እናንተን ፍርድ ቤት እንደሚገጥሯችሁ ነገር አባረሩ። ለሰራሁት ክህደትም እግዚአብሔር ሲቀጣ ከስራ ተባሬ ጎዳናው ድቀል። ግን አንተ ይቅር ካላልክ ግን ራሴን ነው የማጠፋው። ይሁንዋ እኔ ታምም ያለው ይቅር በለኝ በእግዚአብሔር ይቅር በቅር ብያለሁ። እመቤቴ በእግዚአብሔር ነቶ ግን እዚህ ጋር እዛ ጋር እኔ እዛ ጋር ነኝ አንተ ነህ እኮ እዚህ ያለሁ። ግን እነዛን ካዲዎች ምሳቸውን ነው የምትሰጣቸው ዋጋቸውን ነው የምንከፍላቸው የገቡበት ገብታል። አሁን እኔ የሚሄድበት ስላለ ቸኩላል ግባለሁ። እሺ ገባለሁ። እሺ ግን እነዛን ግን እንጂ እነዛን አለቃቸው እሺውን ደግሞ አልሄድ ሂደኔ ዋይ ሂድሽ ይጎሽ እኔ ሞዳለሁ ይጆ አረባክ ወደዚህ አው ወደዛ ወደ በል በል ይገባለሁ በቃ ይሄ እሺ ሂድ በል እሺ ይሁን ዋናው ምን ትፈልገስክ ነው ፍርድ ቤት ምን ማለት እንዳለብህ እሱ ይነግራል። ሌላው ደግሞ ማሚ እየመጣች ነው አስተዋውቃታለሁ። ምናልባት አብራችሁ ብታወሩ ትንሽ ቀለል የሚላት ይመስለኛል። እኔና እናትሽን አብሮ ሊያስወራ የሚችል ነገር ምን ነገር ይኖራል ብዬ ያው የእህትና የዘላለም ግንኙነት ነው ሁሉም ነገር ሆን ተብሎ የታሰበን ይመስላል። ቢራ ልጠጣ አንድ ቢራ? አቶ አቴ ቢራ ለካሚ በራው ሳት ብቻ አይደለም ከጠጥ ቢራም ይበራል። ጀምር ጠጣ ጠጣ። የጀሪናስ ከመምጣታቸው በፊት አፌ ከሚያዝ ራሴን ትፌራ ረግል ጠብቃቸው የቤቱን ቢራ ጨረስ ብትሉ አታስብ እየመጣች ነው ደርሳለች። ሳሱና ሱንዲ ናት። አዎ ያላ አንተ አሁን በደንብ ገባኝ። ይሄ ሁሉ በልጄ ልትበቀል ላይ መሆኑ ነው? አይ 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 ሳሳሱ እንደዚህ አይነት ወሬ አወሩ። እኔ ይሁን ነጋሽ ነኝ ከስራ አሁን በባረሬ ይቆጨኛል። እንደዚህ አይነት ቆሻሻ ነገር ማስብ ተልካሻ ሰው እንዳልሆነ ለነገሩ እንኳን እርሶ የምታውቀኝ ጄሊም ጠርጥራኛል።
ዛሬ የሚመጣው ንጹህ ሞኔ እንዳረጋግጥላት። ፍርድ ቤት ሄደ በአስተት እንድትመሰክርና እህት ከዘላለም ጋር ግንኙነት እንዳላት እንድትነግር ብቻ ነው። ሰዎች መረጃ ከጓደኛ እንደወሰዱ ነገርከኝ እንጂ እኔ የሚያሰቁት ይሄን ነው። አቶ ዩኔ የተመለከቱት ፎቶ ላይ ከወይዘሮ ኢየሩሳሌም ጋር ያለው ትርሶ ነው ታዲያ? እንዴት ያለ ግሩም ፎቶ ነው አንቺ? የተጠየቁትን ብቻ አይመልስ። ጥሩ። ክቡር ፍርድ ቤት ፎቶዎቹ ላይ መኖራቸውን ካመኑ ተከሳሽ ወንጀሉን ለመፈጸም በቂ መረጃ ናቸው። ስለሆነም እንዲይዙልኝ ይጠይቃሉ። ጨርሻለሁ። እሺ፣ የተከሳሽ ጠበቃ የመከላከያ ሀሳብ አለዎት? የለኝም የተከበረው ፍርድ ቤት። ክቡር ፍርድ ቤት እኔ ሀሳብ ስላለኝ እንዳቀርብ ፈቅድልኝ። ስለ ከሳሽ አቶ ዘላለም እና ስለ ጠበቃው አንዳንድ ነገሮችን መናገር ፈልጋለሁ። ይህ ምንድነው? ንብረት ያላቸውን ባለሀብት ሴቶችን አሳዶ ወደ ውጭ መሄድ የሚፈልጉትንና ፕሮሰስ የጀመሩ ሴቶችን አሳዶ ንብረታቸውን ለመካፈል ሲፈልግ ይቀርባቸዋል። በፍቅር ከጣላቸው በኋላ እስከ ጋብቻ ድረስ ይሄዳል። ተፈራርሞ ካገባቸው በኋላ ሆን ብሎ ሌላ ወንድ በማዘጋጀት ሴቶቹ እንዲሳሳቱ ካደረገ በኋላ ንብረታቸውን በሙሉ ወርሶ በተደጋጋሚ ሴቶች ላይ ይህንን ወንጀል ፈጸመ። ይህንን ደግሞ በሰነድ ማረጋገጫና በሰው ምስክር እንዳቀርብ ይፈቀድልኝ። ተፈቅዶለታል። እንግዲህ የተከበረው ክቡር ፍርድ ቤት የምስክሮቼን ቃልና የሰነድ ማረጋገጫውን ከግምት ውስጥ በማስገባት ከሳሽ አቶ ዘላለም በወንጀል መቅጫ ሕጉ 692 ባሰፈረው መሰረት የፈጸሙት ተግባር የማታለል ተግባር ስለሆነም ፍርድ ቤቱ የራሱን የሆነ ውሳኔ እንዲሰጥ ስል እጠይቃለሁ። ጨርሻለሁ። እሺ ብይን። ፍርድ ቤቱ የቀረቡትን የመከላከያ ምስክሮችና የሰነድ ማስረጃ ተመልክቶ ከሳሽ አቶ ዘላለም ያልተገባ ጥቅም ለማግኘት ሆን ብለው ግፊትና ጫና በማድረግ ድርጊቱ እንዲፈጸም ማድረጋቸውን ተገንዝቧል። ስለዚህ ወይዘሮ ኢየሩሳሌም ደስታና አቶ ይሁን ነጋሽ ከወንጀሉ ነፃ ናቸው ሲል ወስኗል። ሌላው አቶ ዘላለም አንዳርጌና ጠበቃቸው አቶ ዳንኤል ግርማ ለፈጸሙት ተግባር ክስ ቀርቦባቸው ጉዳዩ በሌላ ችሎት እንዲታይ ተወስኗል። ይቅርታ የተከበረው ፍርድ ቤት፣ አቶ ዘላለም ያላቸውን አቅም ተጠቅመው ከሀገር ሊወጡ ስለሚችሉ ጠበቃቸውም እንዲሁ የጥብቅና ፈቃዳቸው እንዲታገድና የዋስ መብታቸው ተከልክሎ እስከ ቀነ ቀጠሮ ድረስ ማረሚያ ቤት እንዲቆዩ ይፈቀድ ነበር። ጥያቄው ተገቢ እንደሆነ አምንበታል። ተፈጻሚም ይሆናል። ዘላለም የዛሬው ችሎት ስለዚህ ተጠናቋል። እሺ ባሉኝ ባካችሁ፣ ሁሉም ነገር በቃ ከተበኩ በቃ
ጨረስኩ። ወይውል ስማኛ ይሁን ይሁን። ይቅርታ አርግልኝ። ስለታረቃችሁ በጣም ደስ ብሎኛል። ስለስራና አስሎ ደፍታችሁ አንድ ሁለት ይያልን ብንጫወት ምን ይመስላል? እንጠጣ አንድ ሁለት ሶስተኛ ተብሎ ደሞ ታረ እኔ ግን ይሄ ቤተ ክርስቲያን ይመስላል። አባዬ አሁን እኮ ተስተካክሏል። እዚህም ጋር እዛም ጋር ሐላፍቱን ያርገው።